በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይህንን ቪዲዮ የምትከታተሉ በዓለም ዙሪያ የምትገኙ ወዳጅ ዘመዶቼ፣ ዛሬ የምገኘው በደብረ መንኩል መድኃኒነ እግዚእነ ቤተክርስቲያን ነው። ይህ ቤተክርስቲያን የሚገኘው ከአክሱም 20 ኪሎ ሜትር ከሄዳችሁ በኋላ በሽሬ መንገድ ማለት ነው። ውቅሮ የምትባል ቦታ አለች። እዛ ውቅሮ ቦታ ላይ ተወርዶ ወደ ጭላ ወደሚወስደው ወደ ቀኝ መንገድ፣ በነገራችን ላይ ጭላ ዛሬ ጊዜ ብዙ ሳፋየር ውድ የሆነው ድንጋይ የሚወጣበት ነው። እሱ መንገድ ላይ 9 ኪሎ ሜትር እንደተካሄደ በስተቀኝ በኩል የሚታይ ከፍ ያለ ቦታ አለ። እዛ ቦታ ላይ የሚገኝ ነው። እርግጥ ትንሽ እግረ መንገዱ ከበድ ይላል፣ ግን ላይ ከተወጣ በኋላ ብዙ በረከት ነው ያለው። በአጠገቤ የገዳሙ መነኮሳት አሉና ተባርኬ ከእነሱ ጋር እንነጋገራለን። ማለት ይባል እግዚአብሔር ለብራርካር በሰላም እግዚአብሔር ያርካ እግዚአብሔር ይፍታ። አባታችን ማለበል ስምዖን ስራውን እዚህ ስሜ መምህር ደብረ አድኃኖም ወልደ ማርያም ይባላል። የስራ ኃላፊነት ደግሞ የገዳሙ ተባሪ አበምኔት ነው። ስንት መነኮሳት አሉ እዚህ? ከዚህ ያሉ መነኮሳት በአሁኑ እስከ 320 ይሆናሉ። 320 ሴቶች ነው ወይስ ወንዶች ብቻ ነው ያሉት? የወንዶች ብቻ ነው። የወንዶች ብቻ። ሴት መውጣት አይችልም እዚህ ማለት ነው? ሴቶች አካባቢው አሉ። ወደ ገዳሙ ብዙ አለን። የእሳቸው የሚገቡበት ቦታ የተለየ ቦታ ይሰጣቸዋል። የሴቶቹ ዳር ገዳም ገዳሩ ጠረፍ ቤተ ክርስቲያን ተሰርቶ ከዛ ቤተ ክርስቲያን ቆሮስ ባህ ደግሞ ተአምር ማን ይባላል? እሱ ቤተ አቡነ ተክላ ቤተ ክርስቲያን ይባላል። ከዛ ያልኩ ነገር እሱ አቡነ ተክላ ይሆን አዲስ ነው ወይስ ይሄ ከዚህ ከነባሩ ጋር የነበረ ነው? የራሱ ይሰራል። ራሱ ይሰራል። አዲስ ነው ይሄ። ትልቁ ታላቁ መድኃኒዓለም ገዳም መድኃኒዓለም ጻድቁ እዚህ ነው ቤተ ክርስቲያን ናቸው። ልጆቻቸው ጋራ የእሳቸው ቤተክርስቲያን ነው። ይህ ታቦተ ሕጉ ተደርቦበት የአቡነ ተክለ ሃይማኖት የአባታቸው ያመለክሷቸው አንስክናት አደለም ለምናይ ነ የእሳቸው ክብር መግለጫ ታቦታቸው አስቀርጠን አንጥበን ያታቸው ቤተክርስቲያን አስቀምጠን ሴቶቹ የሚቆሩበት ቦታ፣ ክርስትና የሚነሱበት ቦታ፣ የእሳቸው ቦታ ለህዝቡ ብለን እዛ ዳር ግራም የተሰራ ነው። ከዛ ግን ያልኩ ከዛ ተቀብለው እዛ ትምህርት ኖረው በዛ የሚመለሱ እዛ ላቸው ለእኛ ቤተክርስቲያን የአንድነት የምናንያን ቤተ እግዚአብሔሩን ለአይና ቤተክርስቲያን ግን ይችላል። አሁን ስመጣ አባታችን በጣም የገረመኝ ነገር ይሄ ሁላ ተራራ ከባድ መንገድ ነው፣ ዙሪያውም ደግሞ ገደል ነው እና ትንሽ ነው እዚህ ጋር ሜዳ ያለ። ገዳሙ በምንድን ነው የምትተዳደረው? ምን ገቢ አለ? ገዳሙ ድሮ የምትተዳደረው ዋናው መሰረታችን እርሻ ነው። ርስት ማለት ነው እርሻ። እርሻው በርስት የተገኘ በተግበር ከድሞ ነገስታት የሰጡ ነገስታት። በዛ ከጥንት ጀምሮ እስከ ደርግ ጊዜ ብዙ ጉልት ርስት ነበረው ቦታው ስፋት ነበረ። እዚህ አይደለም ግን ከዚህ ቤተ ከተራራ ወታች ታች ወርዶ ነው ግብሬታች ቅልቅል ነው ታች ወርዶ ነው። ይሄ አንባ ተራራ ነው ትልላው ወለ ክርስቲያን የምናየው ስፍራ ነው እንጂ እርሻ የለውም። እዛ ገባ በረሃ ነው። እዛ እንጨቱ ጻበው ጊዜ ለምናኔ ያምድ የሚለቀምበት የደን ወዘራ ነው። እርሻ የለውም። እዛ እርሻ ግን ታች ነው ቁልቁል ወርደው ሜዳ ላይ ነው ያለ። ከዚያ ተሰብስቦ ተጭኖ ነው የመጣ ወደ እግዚአብሔራችን። መጋቢ አለ አብቃ አለ ህዝበ ክርስቲያኑ እያስተባበርን ለጻድቁ ይወዳቸዋል። ህዝቡ ምን ጥሩ ነው፣ ጥሩ የዋህ ህዝብ አለ። የጻድቁ እምነት አላቸው። በሱ ምክንያት በእኛ አቅም ሳይሆን በአካባቢው ያለ ክርስቲያን አማን፣ የጻድቁ አማን ድጋፍ የቤተ እግዚአብሔርን እርሻው ተከናውኖ ጥሩ ሁኔታ ነው የሚሆነው። ወደ ታሪኩም መለሳለሁ። እዚህ ጋር ሌላ አንድ አባት አሉኝ። እሳቸውን ራሳቸው ያስተዋውቁልኝና አባታቸው ማን ልበል ስሙን? አባ ገብረ ሚካኤል ገብረ ሆነ የዕቃ ቤት ኃላፊ ናቸው። አማርኛ ብዙም አልችልም ብለዋል። በተወሰነ መልኩ ግን ዕቃ ቤት ውስጥ ምን ምን አለ? እናንተ ጋር ጽላቶች አሉ። ስንት ጽላት አለ? 21 ነው። 21 ጽላት አለ። 41 ጽላት። ከየት የተሰበሰቡ ነው እነዚህ 41 ጽላቶች? ከተለያየ ገዳማት ከዚህ የተሰበሰቡ ናቸው። ሌላስ ምን አለ? አሁን ሰው እንግዳ ሲመጣ የሚያየው ነገር ዛ ብራና መጽሐፍ። በነገራችን ላይ ገብቼ ነበር የብራና መጽሐፍቶቹንም ንዋየ ቅድሳቱንም መስቀሎቹንም አይቻቸዋለሁ። እጅግ በጣም እኔ አሁን ብዙ ቦታዎች ሄጃለሁ፣ እንደዚህኛው ብዙ የተከማቸ ብራና መጽሐፍት አላየሁም። ሌሎች የላቸውም እያልኩ አይደለም፣ ይኖራቸዋል ግን በዲስፕሌይ ደረጃ በማሳየት ደረጃ ያየሁት በብዛት ግን እዚህ ነው። እግዚአብሔር ፈቃድ ሆኖ እንደውም የተወሰኑትን ተሳልሜ ተወሰነ ነገርም እንዳነባ አድርገውኛ እና እግዚአብሔር
ይስጥልኝ ብያለሁ። እግዚአብሔር ይስጥልኝ አባ። ቀጥለን ወደ ታሪካቸው እንመጣለን። አባ መድሃኒ ነህ እግዚ ነህ የሽ አባ መድሃኒ አባ መድሃኒ ነህ እግዚ የተወለዱት ሰናአፈ ዛሬ ጊዜ ኤርትራ ምንለው አካባቢ እንደነበረና የከበርቴ ልጅ እንደነበሩና እነዛ ከበርቴ ቤተሰቦቻቸው ሊድሯቸው ይፈልጉ እንደነበረና እሳቸው ግን ያንስ ለማይፈልጉ ነበር። ሁሉ ጊዜ በመጽዋት ነበር ራሳቸውን የሚያሳልፉት። በኋላም ቤተሰቦቻቸው ሲሞቱ ወደ በርሃ እንደወጡ አቡነ ተክለ ሃይማኖት ደግሞ አግኝተዋቸው እንዳመነኮሷቸው ነውና፣ እስኪ የት በርሃ ነበር የወጡት አቡነ መድኃኒዓለም? የነበረበት ቦታ ጉናጉና የሚባል ቦታ ጉናጉና ጉናጉና ይባል ቢሃት አካባቢ ጉናጉና የሚባል ቦታ። እዛ ሲኖሩ አቡነ ተክለ ሃይማኖት አመነኮሷቸው። ብዙ ቅዱሳን የምታፈራ ብዙ ብርሃን ነው የሚያውለው ጻድቁ አመነኮሷቸው። በዚያ ምንኩስና በተጋድሎ ነበሩ እንዳልከው። የጻድቁ ናቸው አድገው አባታቸው ከመስፈት ከሆነ ደግሞ የሳቸው የነበረ ሀብት በሙሉ መጽዋት ነው ክብራቸው። ዘርዝረው መጽዋታው የነበረ የሳቸው ያስቀሩት ከሁሉ አባትና ታፊ አይቀርምም ብለው አሰናብተው ለሳቸው ያስቀሩት ብቻ መስቀል፣ መቋሚያ፣ መጽሐፋቸው አስቀርተው ቄስ ነበሩ። ካህን አባታቸው ቄስ ነበሩ። ቄስ ነበሩ ካህን ስለነበሩ የአባታቸው የሚመለከታቸው የእግዚአብሔር ምስጋና ብቻ መጽሐፍቱ መስቀል ብቻ ነው ያስቀሩ እንጂ ሌላ ለዛ ከፋፍለው ወጡ። እዛ ወነልደበት በርሃ ገብተው እስከ 100 ዓመት ከዛ ቆዩ። ከዛ 100 ዓመት እዛ ኖሩ ማለት ነው። በበርሃው በበርሃው ውስጥ ነው ያለው። አቡነ ተክለ ካመነኮሷቸው በኋላ ደግሞ 10 ዓመት ተቀመጡ። ከዛ በትእዛዝ በፈጣሪ ትእዛዝ በእግዚአብሔር ፈቃድ ቅዱስ ገብርኤል አስነስቶ ወደ ደብረ ብርሃን አቡነ ለቦታ ወሰደ። እዛ ነው ርስታቸው። ለዛ ገብረት አንድ ጊዜ ያደርጋሉ ያደርጋል ጻድቁ ነው እግዚአብሔር አዘዘ። ቅዱስ ገብርኤል ስለዚህ በክንፉ አቅፎ ሀያቅን ህዳር የገቡበት ቦታ ነው ደብረ ብርሃን መድኃኔዓለም። እዚህ ቦታ ደግሞ ጌታ ራሱ ወልዶ ራሱ ነው የሰየማት በንኩል ማለት ነው። ደብረ በንኩል ደብረ በንኩል ማለት በንኩል ማለት በንኩል ብሂል ሙራደ ቃል ወሙራደ ሳህል ይባላል። ሙራደ ቃል ሙራደ ሳህል ማለት ምንድን ነው? የይቅርታ ቦታ የምህረት ቦታ የይቅርታና የምህረት ቦታ ማለት ነው። እሱ ነው። በነገራችን ላይ ባህታውያን ትልልቅ አባቶች አንዳንድ ቦታ ላይ ጸሎት ይይዙና እነሱ የሚገኙበት ቦታ የት እንደሆነ እነሱ በአታቸው የት እንደሆነ ይነገራቸውና ከቦታ ቦታ ይሄዳሉ። ቅድም አሁን አባታችን እንደገለጹት እሳቸው እዚህ ቦታ አልነበሩ መጀመሪያ የነበሩት፣ ግን እግዚአብሔር አምላክ አዟቸው ሚካኤል ገብርኤል በእቅፍ ነው እዚህ ተራራ ላይ ያወጣቸው። ግን አንድ ነገር ምንድን ነው ቦታው አካባቢ በረሃማ ነበር፣ ዛፍም አልነበረም ይባላል፣ ምንም ነገር አልነበረም ይባል ነበር፣ ውሃም አልነበረም ይባል ነበር። ታዲያ እንዴት አድርገው ኖሩ እሳቸው? እሳቸው ሲገቡት በቃ እንጨት ያለ በረሃ ያለ ምድረ በዳ ነበር ያለ። እሳቸው በጸሎት እዚህ ቦታ ካረፉ በእሳቸው ጸሎት በእሳቸው ተክል እሳቸው ዘርተው ተክለው አባታችን አለት ነው ያለ ምስገ እንዳልኩህ አህያ ነበራቸው። አህያው ማን ሰጣ? ይዘው መጥተው አንድ ዘመድ እዛ ነበር፣ አንድ ሀብታም ነበር በዚህ አካባቢ ትልቅ ሀብታም አለ ብሎ አህያ መጣ ሰጣቸው። ለመድኃኒዓለም ሰጣቸው። ምን እንዲሆናቸው? ውሃ አምጥቶ እንዲረዳቸው ነው። ሰው የላቸው መያዙ ብቻቸው ስለነበሩ እዛ እሳቸው አህያው ውሃ አምጥቶ እንዲረዳቸው ለመድኃኒዓለም ጻድቁ ብሎ አንድ ሰው ሰጣቸው። እዛ ይገለገሉ ነበር። እዛ እያመጣ ያው ያው የመጣው በአህያው የመጣ ለራሳቸው ለአትክልት ብቻ ነው የሚያጠጡ ነበር። ኋላ ግን በገብረ ተአምር ነው ሁሉ ሌላ ሳይሆን አሁን ለተሸፈነ ያደን ይበራው ጻድቁ የቅዱሳን ስራ ታምረ አይደለም የእግዚአብሔር ስራት መንክር አይደለም በቅዱሳን መንክር ይገራል። ቅዱሳን እንዳለ በሙሉ በቅዱሳን ኃይል እግዚአብሔር ሰጣቸው። የዘሩትን ዓለም ያው አለት ነው አሁን እንደምናየው ውስጡ አለት ነው። ከምን እንደቆመ ከምን እንዳለ ራሱ የታወቀ ምስክር ነው። አንተ በሳህ በሰው ሰማይ ሆነህ አይታመንክ ነው አሁን አይን ላይ ግን አሁን ሁሉ ግን የመስከታች አለት ነው ምድር የለም አንተ ተቆፍረ ዝም ብሎ ተቀበል። አሁን ግን በአለት ላይ ግን ሁሉ ይራለው ሰው ተቆምጦ እንደ አይዋ እንደ ወንዝ ውሃ ያለው አትክልት የሚቀመጥ ነው። ይሄ ምንድነው የሚያሳየ ቅዱሳን ቃል ኪዳን ነው። የቃል ኪዳን ታ ያቺ ሀያዋ ግን የተለየ ታሪክ አላት መሰለኝ። አዎ አለ። እሷ ደግሞ ስትመላለስ 7 አመት ገላቸው 7 አመት አምጡ ተወረዳጁ አህያው በራሱ ሰው እና ነዳጅ የለውም የሚነዳው ሰው የለውም። ሲናም ጣውልት ታዘዛል ሂሮ ተዛዝና ኩሮ ታች የአራት ሰዓት አምስት ሰዓት ነው የሚሆነው ጎዳናው ርቀቱ። አውሬ ግን አይዳፈረውም። ከዛ ሲመላለስ አውሬ በላው እሱ አያ አያውን አውሬ በላው ሲመላለስ ያመጣላቸው በ7 አመት አንበሳ ቆይቶ በላቸው አንበሳ ላማ አያ። ከዛ ደግሞ
ጻድቅ ሄደው ጠየቁት አንሳ በላም ይለው መስ እንደሰው ባሱ አንድ ለማን እንደጠየቁት ጻድቁ መድኃኒት ዘዋደው ራሳቸው ጻድቁ ለማን ጠየቁት ለበድኑ ለሞት አህያ አህ ለሞት ለምን አህያው ጠፍቶባቸው ፍለጋ ሄደው ማለት ነው ማን በላህ እንደምን ማልክ ሲለው ከዛ ደሞ ያ በን አህያ ልሳን በላስ ልሳን አውጥቶ ተናገራቸው እኔ ያዚ አባታችን አንሳ ቆይ ተበላን ነው ለሞት ተራፍ ማለት የሞተው ማለት ለሞት አህያ የተረፈው ስጋው ነው የተረፈው ስጋው በሰው ልሳን ተናገረ ይገርማል ጻድቁ ግን አጽናና መንከ ሆናት ያን ጊዜ ያ በድን ትርፍራፊ ልሳን አውጥቶ ሲናገረን እግዚአብሔር ያበረከልን ብሎ ወደ ፈጣራችን ምስጋና አቀረበ ይላል ኋላ ደግሞ ያ አያኔ በላህን አንበሳ ቶሎ ታነሶች ላይ ተለይተህና ቶሎ እንድትመጣ ወደ አዘዙ ጮኸዛ ጮኸ ተናገረ አንበሳው ካነሶች ጋር ተፈንጥቆ ወደ እሳቸው መጣ ወደቀ ወደ እሳቸው ሰደረው ዛፋ በላንተ ነው የበላው አሁን እኔ የበላው ጣፋ በድጃለሁ ቃል በኢየሱስ ስራ ተክተህ አንተ ነው የምትሰራው በሱ ፈንታ እሱ ምሰራው ነበር የነበረ ስራ አንተ ነው የምታደርገው አዘዘሽ ብሎ 7 አመት አመጣ አንበሳው 7 አመት ሆይ ቀዳ ነበር 7 አመት ሲጨርስ እንዴት ነው ሞተው ወይስ ምን ነው 7 አመት ከጨረሰ በኋላ እሳቸው ወደ ወንድሞቼ አሁን ልጅ መናኛ ተመለከሳት ምሩኝ አለኝ አሉ መጥቷል አሁን ግን ወደ ወንድሞቼ ሄድ ብሎ መርቀው አሳለምት ባርከውት ነው ባርከውት አንበሳው ታዲያ ብራኮቱ ምን ደረሰዋል አንበሳው አሁን እሳቸው ደግሞ ምን ብለት ነበር በመጨረሻ ጊዜ አጥንት እዚህ ነው የምትቀበር ቆዳ ለክብሬ መግለጫ በሙዚየም ይቀመጣል ለትውልድ እዚህ ነው ትንሽ ተናግሮት ነበር አዎ ለምን ቆዳውን በነገራችን ላይ አይቻለሁ ሙዚየም ውስጥ ገብቼ ገብቶት አይቶታል አዎ ግን እዛ አንተሳውት አላስቸገሩትም ለአንበሳው ሲሄድ ምንም ተመርቋል ደመሱ እንደሰው ነው ዝም ብሎ ነው ትግስት በትግስት ነው እንጂ አያስፈራራም አንበሳ ሆኖ ምፈክረለ ለባላይ ምንም ግን አነገሱ ታዳምበሶቹ እዛ ሲሄድ አስ ከበራከ ደማ ከካነሱ በላይ ሆነ እኮ ካንበሶቹ በላይ ሆነ ያገለገለ ሳለ ያልክት መስለኝ ነው እንጂ ተመረቁ ከደማ ካነሱ ወጣ ግርመኛ ሆን ገጂውን ተመረቁ ሄደ እሱ ሳይቀር ቦልቶ የሚቀርው አነሳል ነበር ይላል ንግስናው እንትን በነገራችን ላይ ይህ ገዳም የተመሰረተው በአጼ ሰይፈ አርድ ዘመነ መንግስት ከዛጉዌ ስርወ መንግስት ወደ ሰለሞን ስርወ መንግስት ከተመለሰ በኋላ ነው በኢትዮጵያ ታሪክ ውስጥ ማለት ነው ያም በ14ኛው ክፍለ ዘመን ነው አዎ መስከሰለ የተመሰረተው በአጼ አምደ ጽዮን አምደ ጽዮን ኦኬ አምደ ጽዮን ነው በ14ኛው ክፍለ ዘመን ነው አዎ ያ ገዳሙ ግን በጣም የተሰረቀ ደመቀ በንጉስ ሰይፈ አርድ በሰይፈ አርድ ጊዜ ባና ተሰጥቶ ዳይነ ቢታምስ ለደረግላቸው ለጻሎ ለንጉሱ ሰጥቶ ነው ለማስከበሩት ከዛ ነው ይገነነ ገዳሙ በነገራችን ውስጥ ገብቼ ነበር ስዕላት በጣም የሚያማምሩ ስዕላት ልክ በጣና ገዳማት በጎንደር በአክሱም ደግሞ በአርባቱ እንስሳ በተለያየ ቦታዎች የምናያቸው ስዕላቶች በግድግዳው ላይ አሉ ይሄ ከውጭ የምናየው ነገር ነው አሁን አባታችንም አንዳንድ ስራ እየሰሩ እንደዛ ሳይሆን ሙሉ ከእንጨት የተሰራ ነው በነገራችን ላይ ውስጡ አንድ ወጥ የነበረ እንጨት ነው አሁን ውጭ ላይ ያረጋችሁ ያለው ነገር ምንድነው አሁን ያው ይሄ የምታየው አሁድሳቱ ያደረግነው ለውስጥ መከላከያ ነው ያ ታሪኩ እንዳይጠፋብን ለዛ መከላከያ ምስጥ ገውቶ ውሃ አለዋውስ ቆርቆሮ አጥቶ ስለሆነ ከዚያ አጠገብ የዘነመ ዝናብ ውስጥ ለውስጥ መስጠረቅ አይደለም ምስጥ ቆፋ አይደለም በዚያም ቤተክርስቲያናችን ያጥቷል ልቆ ተንጻው እንዳይበላ ያበላሻል በዚያም ለቤተክርስቲያን ድህነት ይለፍ ነው መከላከያ ብለን ነው እንሰራለን ያው ቆርቆሮ ራቁሎ ቢደርስ ቆርቆሮን በተክሰሩ ድግስ ዘውዲቱን ያሰራችሁ ያለው ቆርቆሮን ስማን አለበት ያጽ ኃይለ ስላሴ ቆርቆሮን አጽ ኃይለ ስላሴ ያደረበት አሁን በዚህ ወቅት ያለን ትውልዶች ያው የሚያወጡትም አለ ምን ማድረግ ይጠበቅብናል በረከቱን ይደርሰል ወይስ መተን ማየት መባረክ ነው በትሩፋት መሳተፍ ነው እሺ እሺ ያው ደፋን ተሰለ አሁን ምን ፈልገው ነው ከአሁን እያዘር መስገን ወጣ ወቃሽያን አለ ለወደፊት ግን እናስበው ያሁን ትውልድ እንደምታቀው እንደዱራ አይደለም እኛ መስያደረ አሁን በድጋፍ ህዝብ ነው በዚህ ድጋፍ ነው ያስቀው ነው ከደርግ በኋላ ብዙ እስከዚያ እስከ አጼ ኃይለ ሥላሴ የነበረው ብዙ መከራ ገዳም ነበር አሁን ከደርግ በኋላ ብዙ ቀንሷል እንትን የእርሻው ነገር ከዛ በኋላ ግን ያለው እንጀን ሌላም እንዳልኩ ወዲያም በጓድራጎችን ያሰሰብን ያ ተደምለው እግዚአብሔር መስገስ ካሁን አለን ማለት ነው አሁን ይሄ አዋጣን ይሄ ለወደፊት ግን አሸጋሪ ነው ራሱ ችሎ የሚነር ቤተክርስቲያናችን ለሚመጡ መነኮሳት መናንያን ራሱ የቻለ መትራሪያ ከበትራሪያ ከሌለ ገዳሙ ወደ አደጋነት እንዳይወድቅ ፍራት ስጋት አለ ለዚህ ተመካክረን ምን አድርገን ይችላል አሁን ዲማሉ ሰብስበን
ለወደፊቱ አሁን አለ አሁን ትውልድ ልመና ተጠልቷል ዘላቅነት የለው ለከለ ራሳችን ይችላል እንደምን አንድ ቤት ፈርተን ተከራይቶ ህል ተገዝቶ ለልብስም ለቀለብም ይሃል ይሆን ነገር ይሆን ነገር አዘጋጅተን ለትውልዱ እንድናቆመት ለክርስቲያኑ በዚህ ምክንያት መካከለን ስራ ጀምረናል በዚህ ምክንያቱ ግን አሁን መጀመሪያ ሁዙ ለአንድነት ለምግኛ ለጣለቁ ለታቦቱ ለቃል ኪዳኑ እንዲሳተፈልን ጥሪያችንን አስተላልፋለን ከዚህ አግሮ መንገድ ደግሞ ጻድቁ ደግሞ አዳኝ ናቸው በስጋም በነፍስም በፈጣኝ ነው ጸሎት ያዘ አደጋ መኪና ከጥይ ከሌላ ከስልቋ ከማንም ያናል ጻድቁ ይህ በረከት ለሁሉ ይዳረስ እንወዳለን ግን ቦታው ይታወቅ ለዚህ ጻድቃይ ይታወቅ ስለዚህ የመጀመሪያው ነገርም ያሉት ያለው ምንድነው ቦታው እንዲታወቅ መታቹ እንድትጎበኙ እዚህ ያለው ጸበል አሁን እንዳሉትም ከብዙ ክፉ ነገሮች የሚሰወር ነው ጥይትንም ብለውኛል ከጥይትም እንግዲህ ባለስልጣኖች ጥይት መመታት ማትፈልጉም ካላችሁ መታችሁ እንግዲህ ከቦታው መባረክ ትችላላችሁ እንደዚህም ባለ ሀብቶች ንብረታችሁ እንዳይዘረፍ እንዳይሰረቅ ምትፈልጉ ካላችሁ የጻድቁ ቃል ኪዳን የተሰጣቸውና ከሳቸው መስቀል የሚወጣ ውሃ አለ እንደዚሁም ደግሞ እምነታቸው አለ እሱን ይወሰዳችሁ እንድታረጉ ነው እግረ መንገዳችሁም ለነፍሳችሁ ነው የተታረጉ በስጋችሁም ደግሞ ያስደስታችሁ የሚችል ነገር መንገዱ ስትመጡ ተራራም ቢሆን ከወጣችሁ በኋላ ጅግ በጣም ደስ ይላል እዚያ አካባቢ ደግሞ የተወሰነ ነገር ልማት ቢኖረውና መነኮሳቱም የሚጠቀሙበት ወጣቱም የቆሎ ተማሪዎችም የሚጠቀሙበት ነገር ቢኖር ይያሉ አሁን እየመራችሁት እንትና አለ ይሄ ቆመ ሪሲሚንቶ ነገር አዎ ይሄን እራሱ አሁን እግዚአብሔር ማስገን እና አናንተኛ አኔ እነቱ ነው መናገረ ልክ ነው ይሄ ቤተክርስቲያን አንድ ሰው እናንተ እግዚአብሔር ባርከው ሞት አይተው ቤተክርስቲያን ይሄ ቤተክርስቲያን በእድ መላእክት ተፈራ ነው ሷል ተፈራው አኔ እዚህ ሰው መቀራደም አለ ቢኖር ይዟ ተሰውየ እናንተ ጉዳት አድርጉ ይሄ ግን ወጪ እንሽት ነው አለ ታዲያ ሳመት ነው ቤተክርስቲያን ድህነት ያገኛል እሱ ለእግዚአብሔር ሰው ያመሰግን ጻድቁ ተከፍ አርጎኛል እኔ ከሰጠኋቸው ለጻድቁ እሳቸው ሰጠኝ ይገልጣሉ አሁን አመሰግን መስያም ስልክ ደውል በጣም ደስ ይላል እዚህ ከቀረውኩ ብዙ ሀብት እንጸጋናል እንቻለሁ አለ ግን አንድ ቅድም ረስቸው ሳልገባ አቡነ ተክለ ሃይማኖት ሐዋርያ ስራ በሚሰሩ ጊዜ አቡነ መድኃኔ አስተማሯቸው መልእክቶች አቡነ መድኃኔ ነገር ተከታይ ሐዋርያት ነበሯቸው ያፈሯቸው ሰዎች አሉ አሉ ማን ለምሳሌ ለምሳሌ መድኃኔ ነገር ጋር ተአምር ወላዲ አለፍ ይባላል እሺ ወላዲ አለም ከሰባቱ ከዋክብት ያፈሩት እሳቸው ናቸው ልጅታቸው ናቸው ማን ነው ሰባቱ ከዋክብት ሰባቱ ከዋክብት ጥላት የሚያጥኑ የነበሩና አሁን ሳን ይዘዋልደባ አቡነ ሰሚ ዘወልድ በእሳቸው ልጅ ናቸው? አዎ የእሳቸው ናቸው። ሰዋት ከዋክብት ሁለት ጽላት የሚያጥኑ የነበሩ ህዝብ የተነሰሉ ገዳም ከአባታቸው ተመረቀው ጸሎት ማርከው እየሄዱ ሰባት መነኮሳት እየሄዱ እያጠኑ ጸዋጽዮኑን የሚጠብቋት የነበሩ የሚያገለግሏት ልጆቻቸው ናቸው። ሰዋት ከዋክብት ኢትዮጵያ ስማ እስቲ የአቡነ ሳሙኤል ዘወልድ ባ ሲባል ስማቸው በጣም የገነነ ነው። እንግዲህ የእሳቸው አስተማሪ ናቸው መድኃኔ ነው። እና አቡነ ሳሙኤል ዘወልድ ባ የት ነበሩ? የት ተወልደው የት ተምረው ነው እንዴት ተመጡ ወደዚህ? በተወለዱበት አክሱም አክሱም ነው የተወለዱት። አቡነ ሳሙኤል ዘዋልድባ ዘዋልድባ ተወልዱበት አክሱም ጽዮን ነው የተወለዱት። ከዛ ተነስተው በጻንታቸው ገብተው እዚህ ተምረው አድገው የአባታችን በረከት ሞራጭ መበረከት አግኝተው እስከ ብቃት ከወይነ መላእክት ደርሰዋል። እሳቸው አገልግሎታቸው ከበቁ በኋላ እሳትን አወጡም ምናምን የተበላ እሳት ላይ የፈላ ውሃ በእጃቸው ትኩስ ነገር ምንም አያቃጥለም ምንም አያቃጥለም በጣም በቅተው ነበር ማለት ከባድ ብቃት ነበራቸው። ጻድቁ አባታችን አቡነ መድኃኔ ግዚ ለልጆቻቸው ሲያስተምሩ ሲመርቋቸው ለየት ያለ ምርቃት ነው ተባለ። እሳቸው አባ ሳሙኤል ማለት ነው ዘዋልድባ እሳቸው በረከት አለ ያው እሳቸው በረከት ይሰሩ ወንበር አለ አላ ይኸው ከዚህ ሄዱ ወደ ዘዋልድባ ደግሞ እንግዲህ ቅዱሳን ልጆቼ ታቦት ተፈጥሮላቸው ጽላት ተቀርጾላቸው በየበዓታቸው እግዚአብሔር ይመራቸው ሂዱ ብለው አስተሳሰባቸው በአናብስት ለሳቸው ሁለት አንበሳ ነው መጣቸው። ሁለት ያ በመርቃት ያገኙት ነው ማለት ነው። ሁለት አንበሳ ከዚህ ነው አንድ ለሳቸው ጓዝ እንዲጫን አንድ ለሳቸው ሁለት አንበሳ ተሰጥቷቸው ለሰጭ ነው። አንዱ አንበሳ እሳቸውን የሚወስድ ነው አንደኛው ደግሞ እቃቸውን የሚወስድ ነው ማለት ነው። ወደ ዋልድባ ወደ ደብረ አባይ ሄዱ። ዋልድባ ከዚህ አንበሳ ነው የሚወስድ ስንት ጻጣ ከዚህም 13 ጻጣ ያለው ለታሪ ነው። እሳቸው ከአባታችን አጥባን ማን የሚለይም ብለው የቆርጣሉ መረቁ ያሰነበታቸው ደም 16 ጻርቃን የራሳቸው ታወት ተጠቆላቸው ገዳም ተሰይሞላቸው ይብየው አጥቷል። አዎ ከእነዚህ 16 ከተባሉት መካከል የተወሰኑትን ስም ለማንሳት ያክል አቡነ ሳሙኤል ዘዋልድባ አሉ፣ አሳይ ዘመንደባ፣ ዮሐንስ ዘጉረኒቄ፣ አሮን ዘኩቱር፣ ገብረ ክርስቶስ ዘጣሚን፣ ታዲዮስ ዘባርትዎ፣ ሳሙኤል ዘቀየጻ፣ ይፍቀረነ ጊዜ ዘጉባቤ፣ ገብርሄር ዘጋዜር መንጋጋ፣ መርቆሪዮስ ዘመውግ
ሪዮስ ዘመውታ መርቆሪዮስ ዘሰካይም ገብረክርስቶስ ዘማይብር ሳሙኤል ዘጣሬጣ አብኢሳ ዘዞዝ አምባ በለስ ኢዮስያስ ዘማሐበረ ማርያም የተባሉ ዋና ዋና ቅዱሶች ናቸው። ገብሮቹን ስላየ ሆነ እየራሳቸው በዳም ተገደሙ። ስለዚህ አባ ሳሙኤል ዘዋልድባ ከዚህ ከሄዱ በኋላ ነው ዋልድባን የመሰረቱ። በጣም ከዛ ከሄዱ ነው። ሌላ ነገር ደግሞ ጽዮንና ታቦተ ጽዮንን ከዚህ ሄዱ ይታጠን ነበር እና አባታችን እዚህ በህይወት ያሉ ጽዮንን ሊወር የመጣ ጦር ነበር። አዎ እና እሷን ትንሽ አጠር አድርገው እሷን ተማላት ታቦተ ጽዮን ሊያቃጥሏት ሊዘርፏት ሊያወድማት ከመ ካንዲያማስማት መጡ። አሁን ወደ ሃይማኖት ዛወቁ በራይ በብቃት ስለላቸው አወቁና ልጆች ሁሉ መነኮሳቱ በረከት መታገኝበት ክብር መታገኝበት ነው እንጂ ግድ የላችሁ ተጠቀሙባቸው የምትጠቀሙበት ስራ ነው ማዛችሁ ብለው እኛን ያለን ታቦተ ጽዮን አትቃጠል መጥቷል ብለው ሄዱ። ልጆቻቸው ዘሙሉ ነው ታቦተ ጽዮን ጸፍጸፍ አክሱም በሙሉ ዙሯት ጻድቁ ተጸብዛ ተጠመቁ። ወደ ፈጣሪያቸውን ወደ መልካችን እየተማጸኑ እየሰገዱ እየጸለዩ እነዚህ ወራሪዎች ሊያጠፋት ሊያመስዋት መጡ እያለ እዛ ጻፈ። አላስታቸው ሲጸልዩ ሲወረውሩ እንትን ሰይፋቸው እንደ ሰም ይቀጣል ወደ እጃቸው ይስባል ወቀነ በጣም የወረወሩ ጦርነት ለወንድሞቻቸው ይገኛል። በዚያም አንሆላቸውም ከወጥን ሳትቃጠል አዳኗቸው አጠቃላይ መድኃኒዓለም። አዎ ከዛ በኋላ ደግሞ መድኃኒዓለም ዜና በጣም ባረጁ ጊዜ የቱርክ ጦርም ሊወር መጥቶ ነበር ያጠቃ። እንደውም ንጉሱ በጣም ተጨንቆ ነበር። ከባድ ጦር ነበር የቱርክ ጦር የመጣ ነበር። ከዛ ጋር ተያዘ ስለ ንጉች ምናምን ነገር አለ። እሷን እንደዚህ አጠራ አድርገው አዎ እሺ አጼ ሰይፋር ንጉስ በሳቸው ንግስነት ዘመን በሰይፋር ዘመን ማለት ነው። አዎ አጼ ሰይፋር በነገሱበት በዚህ ቱርክ ይባል በዚህ ተንዋላት አላውያን ኢትዮጵያ ሊወሯት ሊያጠፋት አብረክስያን ሊያቃጥሉ ግዥነት እንደዚህ ሲያለው እናት ሃይማኖት ተከታይ ቀደም ሰው አድርጎ አድርሳቸው ቁጥጥር እንዲያደርጉ በትምክህት መጡ። ስራውት ነው አላሳቸው ሰሙ ኮጥላ ተነስተው ባርክ ሳብሮ መጣ። ሲብስ ያላቸው ንጉስ ያላቸው አጥማቸው በኢትዮጵያ ምድር ያለው ሁሉ አዋጅ አስነግረው ስራውት ይዘው ወደ አክሱም ጽዮን ሊጓጉ መጡ። እዛ ከደረሱ በኋላ አንድ ላታዊ ንጉስ ሆይ አባቸው ቀዳም ነው አለ። ንጉስ ሆይ ሞት ያለ ጠላት ከባድ ነው ብዙ ነው ባንተ ጦርነት ባንተ ኃይል መከታ አት አይጣም እንደምስ አትችለው ታዲያ በእግዚአብሔር ኃይል ነው መስመር ጠላት ክፉ ጠላት ሞት ያለ በእግዚአብሔር ነው እንደምስና ለዚሁ አስፈጻሚ የሚረዱ ጻድቁም ጻድ ገብረ ተአምር ያላችሁ መድኃኒዓለም ይባል ያ 3 ሰዓት ገና ሄዶ የሚገኙ ጻድቃን ጻድቃሉና ተሳቸው ሄደ በጸሎታቸው እንድታገዝ ተሳቸው ሄደ ተናጻሉ። በሳቸው ምክንያት በእግዚአብሔር ኃይል ደመሰሳሉ ነው ነገሯቸው። እሺ ብለው አምነው ወደ መድኃኒዓለም ይላሉ። መድኃኒዓለም ተሸክሞ ወደ ጅማቸው ወደ ሳቸው ሰዓት ወዲህ አታርም ይባል ያ ተሸክሟቸው ደክሞ ትልቅ ስለነበሩ በሰፈር ተሸክሟቸው ልጆቻቸው ይዘው ወደ ንጉሥ ንጉሥ ተመሰራቸው መጡ ተነጋገሩ። እኔ አባታችን ሸግሮኝ ባህር ተሳግሮ አገሬ ሊዘምት ቤተክርስቲያን ሊያወድም ሀገሪቷ ሊያጠፋ ኮጥላ ተነሳብን በዚህ ምክንያት ጨንቆኝ አንድ ነገር እንዲያማክሩኝ በጸሎት እንዲረዱኝ የዚህ የተማጸንበት ነው አለ ንጉሥ። እሺ ይሄ ነው ተረድቻለሁ አይዞህ ግድ የለህም ሰራዊት ቆጥረህ ሰፍረህ ሂድ አንድ ሰው አይለኝም ድል አድርገህ ትመጣለህ ተደምስቶ ተደምስቶ ይመጣል። እኔ ወደ ፈጣሪ ጸሎት አደርጋለሁ አይዟችሁ ለ መርቀው ግን እንዴት አሁን ከሰራዊት መግዶን በምን ይታወቃል? እሳቸው ሲሄዱ ሰራዊት ቆጥረህ አንድ ጠጠር ያዙ ሁላችሁን ያዙ አላቸው። አለ ሰራዊቱ አንድ ጠጠር አስገብታችሁ ወደ ጦርነቱ ስትመለሱ ሁላችሁን አምሱት አንድ የቀረ ሰራዊት እንዳለ በዚህ ትወቁ ነው ምልክ ሰጥቷል። ምን ያክል እንደቆሰለ ምን ያክል እንደተጎዳ ከዛ ከተጠቀሙ አው ከተረፈ ጠጠሩ እንዲታወቅ ብለው ምልክ ሰጥቷል። እዚህ አርገው